السلام عليكم ورحمة الله وبركاته. ودي أمرات تيب يوتيوب شانل بسبسكرايبرز اندمناچ دناناچ انا بتام دنانين الحمد لله رب العالمين. يزاري برنامجاچن دمو يميهونو 1000 سبسكرايبر سنمولا انديت بيوتيوب لاي لايف ماغبات جرالنا ماتنو مجمرا ود يوتيوب لايف لماغبات ماسفلغن نغر 1000 سبسكرايبر ماموات عللب ماتنو جن اين 1000 سبسكرايبر سنمولا በዛ መንገድ መጠቀም ይችላል። የተለያዩ አፖችን በመጠቀም እንዲሁም ደግሞ የተለያዩ ሶፍትዌሮችን ተጠቅመን ላይቭ መግባት ይችላል ማለት ነው በዩቲዩብ። ስለዚህ የዛሬ ፕሮግራማችን ደግሞ 1000 ሰብስክራይበር ሳንሞላ እንዴት ላይቭ መግባት እንችላለን ማለት ነው። በቀላሉ በሶፍትዌር ነው ማሳያችሁ በክሮም በመጠቀም ብቻ ማለት ነው። ስለዚህ ይሄኛው ቪዲዮ አይታችሁ የሚኖራችሁ ጥያቄ አስተያየት ማንኛውም ኮሜንት አድርጉልኝ እቀበላለሁ። እናም ደግሞ ዩቲዩበሮች እንደማበረታታለሁ ለዩቲዩበሮች የሚሰራላችሁ ፕሮግራም ካለ እንዲሁም የከብራሽ ነገር ካለ ጠይቁኝ አሳያችኋለሁ ባቂም ማለት ነው። ስለዚህ ያው የዛሬ ፕሮግራማችን 1000 ሰብስክራይበር ሳንሞላ ላይቭ እንዴት መግባት የሚለው ነው። ስለዚህ ግን ወደሱ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ ሰዎች ማለት ነው ሰርች ባር ላይ ዩቲዩብ ላይ በመሄድ አምራቲ ብራሽ ብትጽፉ አንደኛ የዩቲዩብ ቻናል ይመጣል ማለት ነው። ስለዚህ አምራቲ ቢሆንም ደግሞ AMRA ከዛ ስፔስ አርጋችሁ TUBE ማለት ነው። ከዛ በኋላ ደግሞ ያው እንደ አንደኛ ዩቲዩብ ቻናል ይመጣላችኋል። እሱን ደግሞ ተንኩታላችሁ ማለት ነው። እሱን ካነካችሁት በኋላ ደግሞ ወደ ውስጥ ያስገባችኋል። አንደኛ ቻናል አለች ወደ ውስጥ እንገባለን ማለት ነው። ወደ ውስጥ ከገባን በኋላ በጣም ብዙ ቪዲዮ ሰርቻለሁ ሰብስክራይበር ምትታለች በቀይ ጽሑፍ ሷን ሰብስክራይብ አረጋችሁ ሰብስክራይብ አድርጉና ከጎን ደሚዶን ምክተም ቀደም ኦል ታደርጉታላችሁ። ይሄን አረጋችሁ ማለት ከኔ ጋር ቢስሙናችሁ ማለት ነው። እኔ መለቃቸው ቪዲዮ የፈጠነ ቪዲዮ ይደርሳችኋል ማለት ነው። አስተማራዝ ነው ቪዲዮ። እናም ደግሞ ይሄ ቪዲዮ መተው ደግሞ ከስር ሰብስክራይብ ይመጣል። እናንተ ሰብስክራይብ ካረጋችሁ ሰብስክራይብ በቀይ ነባችሁ አንስቱን ትልቁታና እንደዚህም ተጠባችኋል። ሰብስክራይብ ካረጋችሁ በኋላ በጎን ደግሞ የደወል ምክተሉን በመንካት ኦል ታደርጉታላችሁ። ከዛ ይሄን ቪዲዮ ደግሞ በቅንነት ላይክ ተጣላችሁ ማለት ነው። ከዛ በኋላ ኮሜንት ላይ በመሄድ ደግሞ እናንተን የሚያበረታታ ኮሜንት አድርጉልኝ አላችሁ። እናንተ እንዲሰራላችሁ የምትፈልጉት ቪዲዮ አፕሊኬሽን ኮሜንት አድርጉልኝ አላችሁ። ምጥቅ ጥያቄ ጠይቃላችሁ ማለት ነው። እንዲሁም ደግሞ በቴሌግራም ፔጅ ጆይን በማድረግ ደግሞ በዛ በኩል ደግሞ ዲስከስ በማድረግ እኔን ምጥቅ ይችላልላችሁ ማለት ነው። ለምሳሌ እዚህ ጋር አንድ ሰው ኮሜንት ማድረግ ያቅተው እንኳን በርታ ብሎ ራሱ ኮሜንት ቢያረግልኝ ማለት ነው ለኔ ሞራል ነው። ስለዚህ ወደ ዛሬው ፕሮግራማችን እንሄዳለን። የዛሬው ፕሮግራማችን እንደምንሄደው ወደ ክሮም ላይ እንሄዳለን። ክሮም ላይ ሄደን www.youtube.com ብለን ጽፋለን። እንደዚህም ጠለናል። ከዛ እንደዚህ ከመጣ ደግሞ ሶስት ነጥብ ጣቡን በመንካት ደግሞ ዲስክቶፕ ሴት እናደርጋለን። ከዛ ወደ ፕሮፋይሎች ጋር በመንገድ ደግሞ እዚህ ጋር የላይቭ ምልክት አለ ማለት ነው። እሱን ብንካ ደግሞ ላይቭ እና አፕሎድ የሚላል ላይቭ የሚሆን መርጣለን። ላይቭ የሚሆን ይመጣል። ይሄው እዚህ ጋር ሶስት ነጥብ ጣባለ። እሱን በመንካት ዲስክቶፕ ሳይት የሚላል ወደ በመንካት ደግሞ ዲስክቶፕ ሳይት የሚሆን አለ። እሱን ኦል ታርጉት ራይት አድርጉታላችሁ። ከዚያም እንደዚህ ይመጣላችኋል። ከዛ እሱን ደግሞ ከጎን ደግሞ እዚህ ላይ ምልክት አለ። እሱን በመንካት ጎ ላይቭ ትወጣላችሁ ማለት ነው። ጎ ላይቭ ስትወ ደግሞ እንደ ኔትወርካችሁ ፍጥነት ይመጣላችኋል። ከዛ በኋላ የሚያስመርጠን ነገር አለ ማለት ነው። ይሄው እንደምታዩት ነው። ሰርሳሮ ያጥቶልኛል ማለት ነው። የዩቲዩብ ጎንግ ላይቭ ማለት ነው። ስለዚህ እዚህ ጋር ጭርሰናል። እዚህ ጋር ደግሞ ዲስክሪፕሽን ታይትሉን እና ፐብሊክ አድርገን ደግሞ ስለያዩ ሲቲኮች አሉ። እነሱም ደግሞ አንድ በአንድ አሳያቸዋለሁ ማለት ነው። ለሚኖራችሁ ጥያቄ ደግሞ ኮሜንት አድርጉልኝ። ايه انقدي وندني نتورك فتنت متولينال معناتنو ስለዚህ እዚህ ጋር የምትተውት ማለት ነው ታይትል የምንጽፋለን። መጀመሪያ አዶን እዚህ ጋር አዶን ደግሞ ካሜራ እንድትጠቀም አዶን ድምጽ ምን እንዲቀዳ ነው አዶን ነው አሎ ካልነው በኋላ ሁሉንም ሪከርድ አውዲዮ አዶን ልለዋለን። ከዛ በኋላ ዌብ ካሜራ የምንገምጣና ስለዚህ ከደሞ በነስክሽን ተላላሽ ከነገም እንድትሽም ትልል እዚህ ጋር ደግሞ አድ ታይትል ይለናል ማለት ነው። አድ ታይትል የሚለው ጋር ደግሞ የቪዲዮአችን ርዕስ ይባላል ማለት ነው። በቀጣይ የምናመሰራው ቪዲዮ ለምሳሌ አብዛኛው ሰዎች የሚጠቀሙት ምንድን ነው? ንንደመር ንጫወት ማለት ነው። ይህን ርዕስ ደግሞ አንድ ከጠቀሞች ደግሞ ለሁለት ለሶስት ደግሞ መጠቀም ያለባቸው ማለት ነው።
ለሁለት ልጆች ተጠቅመ ደሆነ ለተሽን ግዲ ደሞ ርስ ተደጋጋሚ ርስ ለምጣባ ዩቲዩብ ደሞ ላይክ ባክስ ላይ ምንም ማለት ነው ወይ ክፍል አንድ ክፍል ሁለት ያራሱ ድግ ርስም ብትገን አጥብ ጥሩ ነው ምክንያቱም የዩቲዩብ ማሳጅ ልትገ በጣም ብዙ ከባድ ነው ነው በዩቲዩብ ላይ ገንዘብ ሳትሉ ምንም በጣም ወሰን ወሰን ነው አይዲያ ሳስተውልሽ አይዲያ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው አንተ ብቻ ሰብስክራይብ ከዛ የዶራው ለቀደም ወራሉ የቪዲዮአችንን ታስተያየት እንድትወስዱ እንድትፈልጉ ስለሆነ ይደርሳል ማለት በቀጥታ ለጋሴ ሚደርስ ላይቭ ቻት ስትሪሚንግ ፕሪቪው ስትሪሚንግ ፕሪቪው ደግሞ ስለ ስትሪሚንግ አረጋው ፕሪቪው አረጋው ማለት ነው በእንግሊዝ ጋር ስለዚህ እና በካንዳ ነው ተቀበል ማይብራች ለባክሮ ይችላል በብዙ አፕሊኬሽን ተቀበል ይችላል እኔ የማውቀው ወደ 10 የሚጠጉ አፕሊኬሽኖች አሉ በእነሱም ይችላል ስለዚህ ደግሞ በተከታታይ ፕሮግራም ሰርታችኋለሁ ሰብስክራይብ በማድረግ የደወሉን መልእክት አንደኝ በመጫ ማድረግ እንሰራለን ማለት ነው ወደ ላይ ከፍ ስናደርገው ደግሞ ይሄው እንደምታቸው ነው ያው ካሜራ ታይፑን ደግሞ ወደ ፌስ እናደርግ እንችላለን ወደ ባክ ካሜራ ደግሞ ይፍሱ 2 ማድረግ እንሰራለን ማለት ነው ታይስለም ደግሞ ከእንደገና መጻፍ እንችላለን ዲስክሪፕሽን ወዱንም ከዛ በኋላ ወደ ታች ዝቅ ዝቅ ስናደርገው ሴቭ የሚላል ሴቭ የሚልም በመንካት ደግሞ እንጠላ ማለት ነው ከፈለግን አድቫንስ ሴቲንግ ደግሞ በመግባት ደግሞ ከዚህ ለጥፍ ሴቲንጎች መጠቀም እንችላለን ሴቭ ካነ በኋላ እንጠላ ማለት ነው በቀላሉ ላይቭ ቻት የሚለው እዚህ ጋር በቀይ በቢጫ ጽሑፍ ያለው አለ እሱ ጋር ደግሞ እኔ ጽፋቸውን ይመጣሉ እንዲሁም ደግሞ የሚከተሉ ሰዎች የሚጽፉት ያመጣሉ ማለት ነው ከዛ ጎ ላይቭ ብለን በቀጥታ ላይቭ መግባት ነው ሰላም አለይኩም ወራህመቱላሂ ወበረካቱ